shit with you. Brother, I'm Kala, no showman. I know you're Mende Genyo, Papa Divino. Hullo, Mertano, Mertano, Esimi Genyo. فوقاري لتكنا جيرو دمو فرفرو هنا تاوري تالو لنبني دمو نوشنو كلو مرتنو مرتنو اسمي كنو يمنا كايدو جواتو واشون دينو واشون دينو جواتو واشون دينو جواتو واشون دينو تيبيو عبا تيبيو واشون أجيكم جنّا مسجّنالن؟ أرنا؟ نعم جي. أرنا؟ يا تي. بتشين؟ جنّا كونو تم كثال درسهم نعم. هاي الناس هاي لست أتنا. بحالا ما نرشين زروزة تاني. هاي سمو الله ميات. عندنا ناتشو. أنكوانا درساتشو. أرامو كارغو ثامة تباركونا. جنّا رو. أسين نابر نبر عندي. هاي هي. أسين نابر نبر؟ عندي. أسفي تري. اسكي ميجر نا اسكي اسين دابل اسين ناغن ايوه اسين دابل ايوه اسين ناغن اسين دابل اسين ناغن ايوه اسين دابل ايوه اسين ناغن اسين دابل ايوه اسين دابل ايوه اسين ناغن اسين دابل ايقطو جيتا ايوه اسين دابل ايوه اسين ناغن اسين دابل يفنفنو غرو ايوه اسين دابل ايوه اسين ناغن زيالو كوميديانو تشاتشين كوانا درساتشون لالن فلفلو
እስራኤል ሀገር ነበር ለዚህ ፕሮግራም ነው የመጣው ፍልፍሉ እንኳን ወደ ሀገር በሰላም ተመለስ እንኳን ደና ተበቃችሁኝ እስራኤል እንዴት ነበርች በጣም አሪፍ ነው በተለይ አንተ አንተ አለ አንተ ጁሰል ጆነ ቁጭ ነው የእስራኤል አሪፍ ነበር በተለይ በገደራ የሚባል ቦታ ተቀበሉኝ ገደራ አንተ የምታውቀው ገደራ ነው አይ ገደራ ስናቆ መናፈሻው ነው በላገር ነው እና እርሾን ከተማ ለተቀበሉኝ በጣም አመስግኑልኝ በተለይ ማንዴላና ዳኒንም አመሰግናለሁ በጣም አሪፍ ነው እሺ ያው እስራኤል ሀገር እንግዲህ ዛሬ እናከብረው የጌታችን ወዳጃችን ኢየሱስ ክርስቶስ የተወለደበት ቦታ የተሰቀለበት ቦታ ነው ከዛ ነው የመጣውና ባሉ ከዛ ጋር አረ ደምስ ምን አይ ምን ነው እዚህ ባለጌ ነው እንዴ እስራኤል ሆኖ ደወለልኝ በዛ ሀገር ስልክ እኔ ደሞ ሌላ ሰው ብዬ ሳነሳሰው አሌክስ እስራኤል ነኝ ምን ላምጣልህ ሲለኝ ያው ከእስራኤል ምንም ሽርታትለው ዱባይ ነው ያለው መስቀል ያው ከእስራኤል መስቀል ነው የሚመጣ መስቀል አምጣልህ አሌክስ የጌታ ላንታ ይሆን ይሁን በዲው ላምጣልህ በነገራችን ላይ እንዴ አጋጣሚው ዛሬ ታሳስ 29 ቀን የፍልፍሉ ልደት ነው ፍልፍሉ የተወለደው ታሳስ 29 ነው ታሳስ 29 1865 እሺ ፍልፍሉ 1865 አዎ ያው በ ታሳስ 29 ነው ቁጥሩን አልናገር አባቴ ራሱ ቤት አንቱ ነው የሚለኝ ግን ጠሌ ምንድን ነበር ያለው በጣም የገረመኝ ነገር አለ እርኩስና ቅዱስ አንድ ላይ እንዴት ትፈጠራሉ እንዴት ይወለዳሉ ብሎ አላህ ነው የሚገረው ለማንኛውም ፍልፍሉን ሃፒ በርዝዴ ባለ ሃፒ በርዝዴ ጭቦ ወይ ጸድበሉ ተመናቀጥሎ ጸድበሉ አድሜ ረጅም አሁን ግን እድሜ ቢቆጠር ደመራ ነው የሚተከለው ፍልፍሉ እኮ በጣም እድሜው ትልቅ ከመሆኑ የተነሳ ከመገናኛ መስቀል አደባባይ ያለው መንገድ መስመሩን ያሰመረው እኮ አይ ግሩፓችን ላይ መጡ ማርኩስ ስለድሜ አናው ያንተ እድሜ እኮ አቃሚው ለኢትዮጵያ ህዝብ እኮ ትናስብ ከክትባት ወዲህ ከክትባት ወዲህ ሰው ከቤተሰብ ያኔ በእናንተ እድሜ ክትባት ወይ በእናንተ እድሜ እኮ ክትባት የለም ትነከሱ ነበር መርፌ የለም መርፌ አትድረሱብን እንግዲህ ያው ለጓደኛችን ለስራ ባልደረባችን ለፍልፍሉ በድጋሚ እንኳን ተወለድክልን ወደ በዓል ጥሩዬ ያው በዓል ነውና ወደ ፕሮግራማችን ከመጀመራችን በፊት እስቲ የበዓል ምን አለ ገጠመኝ አንድ ነገር ብለን በዓል ያው እንግዲህ ብዙ አመት ለአመት በዓል ያው ህዝቡም እንደሚያውቀው በቴሌቪዥን ስርጭት እንሰራለን እና አንድ ጊዜ ትዝ የሚለኝ ኢትዮጵያ ብሔራዊ ቲያትር ነው በጣም ብዙ ሰው ገብቷል በቃ ዳራጅ መነቃነቂያ ቦታ የለምና ወደ መድረክ ሰዎች እየመጡ መሸለምና መደነስ ምናምን ሳይሆን ፖሊሶች ከለከሉ አንድ ልጅ እኔ አቤት አቤት የሚል ዘፈን ነበር እሱን ዘፈን በጣም ሰው ይወደዋል ያኔ ተላላኪ ነበርክ እንዴ አቤት አቤት ምን ነው አንዴ ድገሙልኝ ያንዲያው ሲዘምን የሆነ ልጅ በቃ ለመሸለም ፈልጓል ፖሊሶች ከፊት ለፊት አሉ እየበጣጣሳቸው እየሮጠ ሲሄድ አንድ ፖሊስ እየዋለ ነው
ልጁ ጃኑን የለበሰው እንደዚህ ቀይ እኔም ጃኑን የለበሰው በቀጥታ ልጁ በዛ ፍጥነት መጥቶ ካቀፈኝ እኔ ልወድቅ ነው ለምን ከኋላ ፖሊስ አላ የሚያባረረው እና ልጁ አመጣጡን አየውና እኔ ሮጬ በዚህኛው መጋረጃ ስገባ ልጁ ተከትሎ ይመጣ ፖሊሱን ተከትሎ ገባ እኔ በዚህ ወጣው ፖሊሱም ወጣ ልጁም ወጣ ሁለተኛ ዙር ላይ ልጁ ሲደበቅ እኔ በዛኛው በኩል ዞርቼ እዛ እኔ ናን ተልጥሎ ይዞኝ ይወራ እኔ በዚህ ጉዳይ ላይ ጎበዝ ነኝ ችግር የለብኝም ነገር ግን እርድ ላይ ችግር የለብኝም ዶሮ 3 ዶሮ አር ሁለቱን ዶሮ አረድኩኝና አንድ ቀረች ከዛ እሷን አርጄ ያው መዘፍዘፊያውን አድርጌ በግሬ ጭኝ ከ10 ደቂቃ በኋላ አግሬ ብድግ ሳረገው አንደኛው ዶሮ ትንደፋደፋለች አረ ማርቂ አላረድከው ማሪ በመድኃኒዓለም እንዳልኩኝና እንደገና አረድኳትና ጨርሼ ቁጭ አደረኳትና 10 ደቂቃ ስጠብቃ ጠበቅኳት ከዛ ግሬም ብድግ ሳረግ አሁንም ዶሮ ደፍደፍደፍደፍ አለች ለ አረ ማርቂ አላረድካትም እቺ ዶሮ እኮ ምንድነው ምን ሆነ አህል ምናምን ከምር በቃ እሷ ዶሮ ልትሞት አልቻለች በመጨረሻ የሶስተኛው ላይ ምንም አማራጭ ሳጣ መክተፊያውን አምጥቼ አንገቷን ጧት አርጌ ከጨረስኳ በኋላ ስደፋባት ዶሮ አንገቷም ተቆርጦ የመጨረሻው ላይ ስከፍታት አሁንም ደፍ ደፍ ትላለች ሁለታችንም ፈርተን ማንዘፍዘፈውን አስቀምጠን ወደ ቤት ውስጥ ሮጠን ገባን ሌላ እንሰሳ መስለን ያው ባለ ያን ያው ማርቂ ወይ አንድ ዶሮ 3 ቋንጣ ረካት ዘለዘላት እኔ ነው ሁለት ቆልፋት ነው አይ ከምር እኔ ምን እንደሆነ አላውቅም አ ለማንኛውም እስቲ ዛሬ ትረግማታለህ መልካም ባል ይላል ክብራት ተመልካቾቻችን ይህ ዋሾው እንደ ፕሮግራማችን ነው እንግዲህ የፍልፍሉና የማርቆስና የጥላሁን ቡድኖች እንግዶቻቸውን አሁን ወደዚህ ጋብዛሉ በመጀመሪያ የነፍልፍሉ ቡድን እንግዳችሁን ወደዚህ ትጋብዙልኛላችሁ አረ እንዴ አንተ ትብስ እንግዳ ለዛ መቀበል እስቲ እንግዳ አቀባ እንግዳችን ገንዘብ ተቀበሉ አረ አረ ወጣ ከገንዘብ አንተ ጓዳ ሁን አይደል የምትባለው እንግዳ ሲመጣ እንግዳ ፊት እንደዚህ እንዶክ እስ እንግዳ የዋህደን እንግዳ በቃ ማርቆስ ይቅረብ አብሮኝ ይብላ ተባለ አጋሰስ አይደል በዚህጁ ወረፋ በዚህጁ እንደዚህ ያዝ ባንድጁ አጥንት ያዝ ባይኑ ደሞ ሰውዩ ያዘው ባይኑ ወረፋ ያዝ እንዳት ነጫው እንዴት ያስደስታል ካገር ለቻው እጅግ የምንወደው ተወዳጁ ድምጻዊ አሌክስ ዋሾው እንዴ አሌክስ ሆን እንኳን ደህና መጣ እንኳን ደህና ቆያችሁ በእንግዳችን ስለሆነን እና መሰግናለሁ ጓደኛ ብንሆንም ነገር ግን ያው ከበጉ በፊት ናገረው የሚባል ነገር አለና ዛሬ ደግሞ በዚህ ልዩ ፕሮግራማችን ላይ እንግዳ ሆነ ያው ጉዞ እንዳለብህ እናቃለን ጉዞ ሆነ ያው ሰረዘ ለነጋ አሸጋግረ የውጭ ጉዞህን ለኛ ስለመጣህልን እዚህ እጅግ አድርገን አሌክስ ሆን አመሰግናለሁ በኋላ ብዙ ነገር እናወራለን እሺ እሺ
አርቆስና ጥላውን እልፈነ እናንተም እንግዳችሁን ጋብዙ እንግዳችንን እናመጣለን ከዛ በፊት አንዴ ለካለ ብቻ ከኛ ማለት Matan. Para de desachiu. Así chap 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 chap. I am a No. ጃሉዴን በርካታ ፕሮግራሞች ቢኖርበትም እናንተ ጓደኞቼ ባል አብሬያችሁ ላሳልፍ ብሎ ነውና ይመጣልን ጃሉድና መሰግናለን ጃሉዴ ፍልፍል ምትለው ነገር አለ ወደ ፕሮግራማችን ጃሉዴ እንኳን ደህና መጣህልን በጣም እናከብርህ ምን ወደ ሰው ነን መልካም ባል እንዲሆንልን እንመኛለን ለዛና ኮኔ እንደምናገር እሺ አንዴልን በየት እንደዚህ ከአሁን የቲያትር ሰው አለ ሙዚቀኛ ድምጻዊ አለ ምናምን ለመጀመሪያ ጊዜ ከኮሚዲያንስ ምናምን ጋር ስለተገኘው ለኔ ቅድም ሲጫወት ነበር ጧቷ ራሷ ድንግል በጣም ልዩ ደስታ ነው የተሰማኝ ምናምን አመሰግናለሁ ፕሮግራማችንን እንጀምራለን ያው ገና ነው ክሪስማስ ነው በነገራችን ላይ ድሮ ትምህርት ቤት ይያለን ሜሪ ክሪስማስ ተብሎ ሲጻፍ ክሪስማስ የሚጻፈው ያው CH ተውቶ ያማ ስለማይገባኛ ነው ተመረናል ለማንኛውም ክሪስማስ CH ተብሎ የሚጻፈውና Xmas ተብሎ የሚጻፋለ በነገራችን ላይ Xmas ይባላል ክሪስማስ ይጻፍ ከዛ ደግሞ CHR ተብሎ ክሪስማስ ይባላል በአማርኛ ነው ክሪስማስ አይቶ ያዲሱ ፖሊስ ተማሪ ዝነበ እሺ ነገረን እና ያው ክሪስማስ ሲባል ብዙ ጊዜ ግራ ይገባል ነበር ሁለቱ ልዩነታቸው ምንድነው ሲኤች ተብሎ የሚጻፈው ነው ኤክስማስ ታቀዋለ ፍልፍሉ ልዩነታቸው አይችም ብዬ ለነቀነቀ ባይ ዘ ወይ በልጅነታችን ገና የልጅሽ ባህል ነው በጣም ይወደዳል እኛ በዛን ጊዜ አሁን ኤክስማስ ኤክስ ምናምን ምትለው እንደዚህ ያለው እንግሊዘኛ ራሱ ስለማንችል እንደዚህ ጨዋታ ስንጫወት እንደዚህ ቴክሳስ እንኳን በእኛ እንግሊዘኛ ነው ለሚ ጊዲልኩ ሲዲቢ ቶዲቢ ዲቢ ቲጊሊ ያለ ኤቦቂ ይለዋል ስለዚህ መልሱን በኋላ ሰጣቸዋለሁ ፕሮግራማችን እናፋለን ድሮ ማርክ በየ የድሮ አሁን እንግሊዘኛ ልክ ነው ጥልዬ አናውቀው በተለይ አቃቃስን ንጫወት አንድ ጎረቤቴ ልጅ አለ እሱ ነው እና እንግሊዘኛችን ምንድነው ፌንቾ ነው ምን እንደሆነ ትርጉማን ነው ግን ይሄድና ፌንቾ ሏሉ አይወደኝም
يمطان ناتغبي فينچو فينچو بلو بطفي درغم مندنو زلو ميستين طراتن يالو اني من دغنا فينچو فينچو بيي بتيستا اول سموهم مالتنو ودا بروغراماچن نالفالن انجدي هي بروغرام يا هاجراچن توداش كوميديان كل غزي بيسامنتو كانداند انغدا غار ودينا وديا بمهون ارسبرس يمي ودادرو بتوددر نو يوددرو صنسا حساب በየቲሙ የተከፋፈሉ ቡርኖች እያንዳንዳቸው አንድ ታሪክ ስለራሳቸው ያወራሉ። ይህ የሚያወሩት ታሪክ እውነትም ውሸትም ሊሆን ይችላል። በመሆኑም በሌላኛው በኩል ያለው ቡድን በቀልድ ያዋዛ እውነት ይሁን ውሸት ለማጣራት ይጠይቃል። እነ ውድድሩ ማለት ነው። ወደ መጀመሪያው ፕሮግራማችን እናርፋለን። የግሩፕ A ጀምር ግሩፕ B ጀምር ولي متقوم تودال بي بي جنرال بي بي جنرال بي بي ماركوس تاريخن تنغرناله اهو ماركوس የሚያወራው ታሪክ ወነትብ ሊሆን ይችላል ውሸትብ ሊሆን ይችላል እሱን የማጣራት መስቀለኛ ጥያቄ የሚጠይቁት በተቃራኒ ቡድን ያሉት ናቸው ጃሉድና ጥላውንን ፈነ እሱን መደገፍ ነው ያለባችሁ እሱን ትደግፋላችሁ መልስ ሰጣላችሁ ማርቆስ ቀጥል እንኳን ለብራነ ለደቱ በሰላም አደረሳችሁ እኔ ከልጅነቴ ጀምሮ በተለይ ሃይ ስኩል ከገባው ጀምሮ በግን ተልቅም ይሁን ትንሽ ፍየልም በ50 ደቂቃ ውስጥ ገፍፌ ብልታውጥቼ ሁሉ ነገር ጨርሼ ለቤተሰቦቼ የማቀረብ ትልቅ ተሰጥቷለኝ በደንብ ይችላል አሁን ማርቆስ ያወራው ነገር ወነትም ሊሆን ይችላል ውሸትም ሊሆን ይችላል ስለዚህ ይሄን ነገር በዚህ ቡድን ያሉት የነፍልፍሉ ቡድን የመስቀለኛ ጥያቄ ነው አሌክስ በዳያቅ መሰለኝ ዝም ብሎ ሳይደረግ በቁ አይደለም የገረመኝ እንድም ዶሮዋት ዘር እሺ ሰማይ ለከ ነው አሌክስ የላ ዶሮ ለዶሮ እንደዚህ ያረገ በጉን ሽሪሚሪ ነው የሚያረገው ግን በስንት ደቂቃ ነው ያልከኝ ማርክ 45 50 ደቂቃ እምትገፈው አዎ ቆሌው ነው ችሎታ ያላችሁ ሰዎች 45 ደቂቃ አይ በጉና ተበተከፋፈሉ ተሸልኳል ማርክ ወይ በጉን በስንት ደቂቃ ያልከኝ 45 50 ደቂቃ ይፈጅብኝ ሰዓቱን ያዘችው በጓናት እንዴ አይ እንደፈለክ መምላት የምችለው አንተ ነህ ብዬ አይ ከልም 50 ደቂቃ በልተህ ነው ቆዳ መክፈፍ ነው ቆዳ አምገፍፈ በልቼ በልተህ ነው የደረት ስጋ ምን ይባላል ፍርምባ የምን ያ የበግ ነው አይ ከዶሮ ጋር እንዳይጋጭ በሚል አይ ልክ ነህ አሌክስ ልክ ነህ በርግጥ በርግጥ አሌክስ ልክ ነው በደንብ መበለት ይችላል ግን ይሄ ስሞቹ በብዛት ይጠፉብኝ ምን አጠራቸው ተበላቸው በብዛት ስለሚያስጠሩ አይ በረከ በ50 ደቂቃ እኮ አይበልጥም ሊያስፈጨው ነው በጉ እኮ እንደዛ ቆይ ለምን እንዴት አይደርስም ማለት ነው ይደርሳል በ45 ደቂቃ ጀሉ አረን አንቻለቅም ሲቀርብልኝ የቱ ጋር ገነው መጨረሰው መጀመሪያ መሬት ላይ አርደውና ከዛ አንገቱንና እግሩን መሬት ላይ ገፍፌ ሰቀኝ አንገቱና እግሩን ሽንኩርት ነው እንዴ እንዴ አንገትና እቂት እንዴ የሚደረገው ሽንኩርት ነው ልጣው ነው እንዴ አይ በሰነ ሰራው አቆ አንገትና እግሩን የትኛው መጀመሪያ በልጥክ አንገቱንና እግሩን አላቅቼ እግሩን ደግሞ ከዛ አላ እግሩን ማን
እሺ ወስናቸዋል? አዎ እኔ ወስኛለሁ። አዎ ወስናቸዋል? አዎ። እሺ ተመርካቾቻችን አሁን ማርቆስ ያቀረበው ነገር የተናገረው ታሪክ ወነትም ሊሆን ይችላል ውሸትም ሊሆን ይችላል። ስለዚህ እሱ ከመጠየቃችን በፊት የፍልፍሉ ቡድን ይሄን ነገር ይገልጽልናል። አሁን ያቀረበው ነገር ወነት ነው ውሸት ነው? አይ በየግል መጀመሪያ ንገሩ። በየግል አዎ ምን? አይደል ውሸት ነው? ውሸት ነው። ያው ብርጋስ መጣት በጓን ባካም ብርጋስ መጣት ቆዶን ገፉ። እሺ አሌክሶ አሁን ያወራው ነገር አይመስልኝም። እዛ በዛ ደቂቃ ላይ አልክ ይችላል ግን ማርቆስ እንደዚህ ዝም ብዬ ሳይ አይመስልኝም። በግራሱ የሚቀርብ አይመስልኝም። እሺ አሌክሶ እኔ ይሄን ወሰኒ ከብደኛ በጓ ራሱ በሰጥ ስለዚህ በጣም ውሸት ነው። ውሸት ነው። ስለዚህ የነፍልፍሉ ቡድን ማርቆስ ያቀረበው ነገር ውሸት ነው ብለዋል። ማርቆስ አሁን ያቀረብከው ነገር እውነት ነው ውሸት ነው? ምን አስጠጣችሁሃ? እንዴ በጋደል እንደከለ እንደው ስለ አሳፍለው አትጠጣላችሁ? እውነት ስለምንናገር አንተ አልጠበቅንም። ከተበላ በኋላ ነው ውሃ የሚጠጣው። እውነት ነው ውሸት ነው? በእርግጠኝነት ምናግራችሁ እነ ፍልፍሉ ግሩፖች ከልብ አመሰግናችኋለሁ። እውነት ነው። ኦ ዋው እሺ ንገረንስ ንገረን ታሪካችሁን። ጉዳይ ምንድነው? የኔ እጅግ በጣም ታላቅ የሆነ ወንድሜ በጣም ቤት ውስጥ የሚገፈው እሱ ስለነበረ እናቴ ሁሉ ጊዜ እሱን ውሃ እንዳዘጋጅ ምናምን ስለምትነግረኝ እኔም እጄ ውሃ አዘጋጃለሁ። ያ ወንድሜ ግን በደንብ አስተምሮት ሃይ ስኩል ከገባው በኋላ ግን በትናንሽ በጎች ክስት ያሉ በጎች አሉ አይደል? ያሉ ደኛ ተፈርቃልት የሚሸጡ እነሱ ለማጅ በጎች ናቸው። ለማ በእነሱ ተምሬ አሁን ግን ማንኛውንም እነዚህ በግና ፍየሎች በስነ ስርዓት ባልኩት ደቂቃ ውስጥ አርዶ በልቶ አስቀምጣለሁና ስለዚህ ማርቆስ እውነት ማርቆስ ምንድነው በዚህ አይነት በፊት ኮሜዲም ኮሜዲ ነው መሰራለው ነበር። አሁን ምን ጨመረበት? አራ በያጅ እና አራ በያጅ እና አዎ ብራቮ አንዴ ማስተካከል። አራጅ በያጅ ገያጅ ገያጅ። ስለዚህ ማርቆስ አሁን ያቀረበው ነገር እውነት ነው ብሏል። ስለዚህ እነ ፍልፍሉ ኤክሶ ነዋል። እነ ማርቆስ አንድ ነጥብ አግኝተዋል። እንዴ በበግ እንደተሸወድን። አዎ በማስከተል ወደ እነ ፍልፍሉ ቡድን ነው የምናልፈው። ፍልፍሉ ማን አሌክሲ ታላቅ ይጀምር። ተው ተው ነው ዛሬ ነው ተው አዘለኝ 45 ደቂቃ ቡጭጭቅ አርጓት እሺ አንተ ይመለስ እሺ ስማም ነፍሲ ማርበገ እሺ አሌክሶ ታሪክ ንገረን። እኔ የሆነው 2013 የዘመን መለወጫ ጅማ ኮንሰርት ነበረ። አጋጣሚ ፍልፍሉም ነበረ እና በጣም የምንወደውም ዘፋኝ አቡ ዘለቀ ሌሎችም አርቲስቶች ነበሩ። ና ቅዳሜ ቀን ነበር አርብ ለቅዳሜ ነበርና ማታ ላይ ዝግጅቱ እኔ ነበር መድረክ የምከፍተው። ከዛ በረከትን አስገባሁት ፍልፍሉ በረከት ስለምለው ፍልፍሉን አስገባሁት። እሱ ከጨረሰ በኋላ አዳው እኔ ላይ ነው ዘፋኞች በእያንዳንዱ እኔ ነኝ ማስገባው ስቴጅ ላይ። ልክ እኔ ስመጣ ደግሞ መብራቱ ወደ እኔ ይዞራል። ማን እንደላከብኝ እኔ እንጃ። አጋጣሚ ያው መሃል ላይ ስለነበረ አንድ ስታንዳፕ ኮሜዲ እየሰራው ሁለተኛ ላይ ስገባ አንድ ሰው በአምስት ሴኩሪቲ ሙሉ አጥሮት ነበር ቢጫ ጃኬት ሴኩሪቲ የሚል ለበሱ ታጅቦ መጣ። በብብቴ ስር ነው አንጠልጥሎኝ ከነ ማይኬ ይዞኝ ሲወርድ እየመረጥኩ መጥፎ ቦታ እንዳይጠለኝና ግንባሬ እንዳይመታኝ ፊቴ ሌላ ነው ሰው ይጮሃል። ወረድኩ
ከዛ ጌቾ ይባል እንትን ነበር ሳውንድ እንትን ለሱ ዋየርለስ ነው ሶየው ጣቃጣቆ ሸሚዝ የለበሰ ረጅም አረሳውም እስከዛ በጆሮ የሆነ ነገር ሲለኝ ወደ ውስጥ ሲገባ እና አቡ ይዘለቀውናም እየጠበቁ ነው አምስቱ ሴኩሪቲዎች ሶየውን ለቀው እኔን መኪናው እስከተው ጅማ ሴንትራል ሆቴል ይዘውኝ ሄዱ በቪአይፒ ይዘው ሄዱ በቪአይፒ ይዘውኝ ሄዱ ግን ሰቀ እየሳኩ ነው ሄድኩ እሺ አሁን አሌክስ ያቀረበው ነገር እውነትም ሊሆን ይችላል ውሸትም ሊሆን ይችላል መስቀለኛ ጥያቄ ጠይቆ ከጥያቄዎቻችን ትንሽ ድፍን ይችላል ማብራሪያ ድፍን ከዘርዝረው ዘርዝረው እሱ ዝርዝሩ ያለው እሱ ጋር ነው ከዚህ ላይ ሰውየው እሺ ቀልዴን አንደኛውን ጨርሻል ሁለተኛው ላይ ግማሽ ነው እሺ እንግዲህ ማንንም ሰው ከስቴጅ ላይ ተጎትቶ ሲወርድ ምን እንደሚያስብ ስቴጅ ላይ ነበርን ሰዎች እናቀዋል መሬስደርስ እኔ በቃ ቆንጆ ጠራባ ለቀምስ እሱሉ ያሰብኩ ያለው ሰውየው ሲነግረኝ ግን በቃ ፈገግታይ ፈገግታ አይደለ የራሴ ቀልድ ራሱ ራሴን ያሳቀኝ ነበር ምን እንደነው ከዛ ሁሉም እስኪ ገርመው እኮ ከዛ በጋርድ ይልክ ሳቆኝ አምስቱ ጋርዶች በቃ አንድ ሰው አጠገብ ያደርስም ይዘውን መኪናው እስከተቱን በቪአይፒ ቀጥታ ወደ ሴንትራል ጅማው ጥያቄ ልጠይቅላችሁ ምንድነው ሰውየው ምን አለ ምንድነው ብሎ ነው ያደረገኝማ $5,000 አመጥቶ ሰጠኝ ኦኬ እሱ እኔን አላጀቡኝም ከላይ ሰርድኩ ለኔ ብለው የቆሙት ጋርዶች ገብቱ ከዛ $5,000 ሲሰጠኝ 200 $200 ለአምስቱ ጋርድ ሰጥ እሱን ተተው እኔን አጅበውኝ ወሰዱ ማርቆስ ዶላሩን እየደመርከው ፕሮግራሙ ምን አይነት ነበር ማለት ፕሮግራሙ አይ መልኩን አይደለም ፕሮግራሙ ምን አይነት ነው ቆይ ምን አይነት ሰው ይሄ ጥያቄ ካፍለኝ እንዳትል አይ ሰውየው ሲሰጥ $200 $200 ስትሰጣቸው ምን ዛሬን ታቀው ነበር ምን ያዘረዘረኛል እግዚአብሔር የሰጠኝ 5000 ራስኩ እሱ እጅ ላይ ነው የቆጠርኩት እየቀደም ፈርታቸው ለ100 አልሰጣቸው አይደል ሁለት ሁለት ነው እንዴ 5000 ከሌሊቱ 6 ሰዓት ላይ የሰጠ ጂኒስ ቢሆን ፎክስ ደርስ አለክሶ ሆርጂሊ ነው ቀደም ለጠየቁ መልስ አልሰጠኝም የኢትዮጵያ 5000 ብር ራሱ ብታገኝ ከ100 ብር ነው በላይ ከዚህ ፍት ሰተ ከዛ ኋላ ጧት ላይ ተቆጭታ አጣቀ ጨራሽ ዶላር የኢትዮጵያ እንኳን እኔ በበኩሌ ብያለሁ ካልጄ ስለማመጣው አልቆጭም እኔ ግን በህይወቴ ሰው አምናለሁ እንደዛ ነገር መልሳ መለስክልኝም ፕሮግራሙ የሙዚቃ ኮንሰርት ነው ወይንስ የሀገራዊ ጉዳይ ነው የሙዚቃ ኮንሰርት ነው የሙዚቃ ዝግጅት ማን ነበር ያዘጋጀው የሻይኒ ምንድነው የኤልያስ ማን ነው ስሙ ኦኬ ሻይኒንግ ስታር አይ እንግሊዘኛ ስለማይገባህ እኮ ሻይኒንግ ገባህና ንገረኝ ሻይኒንግ ስታር ነው ያዘጋጀው የበደሌ ቢራ ዝግጅት ነው ኦኬ ምናልባት ጅማን ካወቃችሁት ጅማ ደግይቱ ነበር ደግይቱ ነው የሚሰራው አቶ ቴዲም ነበር ምናምን በጣም አብረን ነበርን እኛ አብረን እየሰራን ነበር ስንት ቁጥር አደርክ የት እዛ ሴንትራል ጅማ ነው ያደርኩ ሴንትራል ጅማ ሌላ ቦታ ሰይፍ ሆቴል ነው ሴንትራል ጅማ ቪአይ 2 ነው ያለው አንድ ግቢ ቪአይፒ ደግሞ አለ በግሬ ብገባ አዲስ አበባ ኦኬ የቪአይፒ ውስጥ ነው ያደርኩ ስንት ቁጥር ነበር 200 ምናምን ኦኬ 200 ምናምን ቪአይፒ ውስጥ ምን ነበር ሳሎን መኝታ ምናምን እነሱ ዘርዝርልኝ ወይ ሱልማ መዘርዘር ነው እንኳን ለምሳሌ ቪአይፒ ስለሆነ አትረሳው በስፖንሰር ብትሄድ አትረሳው እንኳን ስቆጥር ነው ያደርኩት አንተኛው ኖ ኖ ስትገባ ጀምሮ እስከ መኝታው ድረስ ስዊተርም ነው የተያዘልኝም ስዊተርም ነው ቴሌቪዥን ሶፋ ሁሉ ነገር አለ ከእንደገና ገንዳ ጃኩዚ ነው ገንዳ ጃኩዚ ማለት ያው በተለምዶ ጃኩዚ ብላችሁ አይገባም አንተና ማርቆ ገንዳ ይባላል
ስታዲየም ከቢር ጎጥልን አንድ ካል እሱን ነገር ነው ያን ዶላር ይዞውን ገባ ከውስጥ ቆለፈ ደርብ ያለው ወይ ከውጭ ነው ግንድ ቆለፈ ነው ደርብ ይመስለኛል እንደው ይሆን አንድ ሁለት በመስታወት አይተና ራስን በመስታወት መስታወቱን ያየኝ 5000 ዶላር ይይ ምን ሰላው ስራፊ ሰውነት አላበጠ አይ አላበጠ ኮዴ ድሮ የሚያበጠ ሰባብ የነገፈው ወይ ይቅርታ ወይ አሌክስ ትቷቹ ሄደ ትቷቹ አሌክስ ከሄደ በኋላ መድረኩን ማመረው መድረኩ ነኔ አንተ መራው አዎ ስንሰጠል አንተ ስንሰጠል ምንም የምታቆት ነገር የለም ነበር ማለት ነው እዛ አይደለም እሱ ወደዛ ከሄደ በኋላ ጋርዶቹም ሄደዋል ከዛ በኋላ መድረኩን እኔ ነኝ የመራው አውቃር ግን ሱለት ሰጠው አሌክስ ታዲያ እንደተሰጠው አላወቀ የታጅቦ ሲሄድ ከሰውየው ጋር እኔ እንደም የተሳቀኩት ቀልዱን አልጨረሰው ሁለተኛውን ቀልዱን ማና እኔ አው ግማሽ ላይ ቀልዱን እንገረ ቆይ አንዴ ፍልፍል ጨረሰው እና 5000 ዶላር ከሰጠኝ እና ቀልዱን ማህል ላይ አቋርጦ እንደዛ ታጅቦ ሲሄድ እኔ ከኋላ ነው የተጠራሁት ከመድረክ ጀርባ ታጅቦ ሲሄድ ምንድነው ብለውም አጃቢዎቹ ሊያስነኩኝ አልቻሉም ለነዳማም የገዛ ጓደኛ ስለዚህ እኔ ደግሞ ያለውን በዛ ወጥ ችግር ይኖራል ፖለቲካ ወርቷል ብዬ ፈርቼ ነበር ለዛ ነው ታጅቦ ሄደ መሰለኝ እንጂ ዶላር መሆኑን ያወቁት በነጋታው እንዴት በነጋታው እንዴት አወቅ ከዚህ በላይ ደምስ ከዚህ ውጪ እኮ ፖለቲካ የለም ዶላር ፖለቲካ አይደለም እንዴ አመነዘር ነው አዩ ካልተጠቀመበት እኮ ካሌለው ፖለቲካ አይ እንዴ ከዛ እንዴ ታወቅ ሰጣ ምንድነው ሰጣ ላንተ በነጋታው አዎ ስንሰጣ እንዴ ሊከፈሉ ነው እንዴ ሁለት አመት አይደል በረከት ስንት አስተውቀው አሏሽም አብሮኝ ነው ያለው 5 ሰጠኝ 500 አዎ ስንት ቀረው እንግዲህ ለጋርዶቹ 2200 ሰጣ 1000 ለአንተ 500 1500 3500 ዶላር ብቻ ቀረው ማለት ነው ደምስ ጥያቄዎችን አላለም እሺ ሌላ ጥያቄ ስንት ጋርዶች ነበሩ አምስቱም ለክፍሉ ሲያስገቡ ካስገቡ በኋላ እቱ ጋር ቆመው ነበር እንዴ አንተ ነው አይኖ በሮን አልፈልኩም በሮን እንዲነቆት አልፈልኩም እሺ የደረጃውን ጨርሰን አለ ኮሪደሩ በቃ በቃ እኔ ደርሻለሁ አልኩ ቢዘጉኝ ስላምስ ደሞ የኢትዮጵያ ብር ስንት ነበር የኢትዮጵያ ብር እኔ እንጃ የሌለኝንም አልቆጥርም የለህም የለኝም ታዲያ እንግዲህ ለምን ዛሬ ማለት ምን ያሰጠኛ ጃሪ ካለሪቶ ስንት ሰዓት ታቆይ ወዴ ነው የሞጣው ጅብ ነው የሚዘረዝርልኝ ነው ትልቅ ሆቴል ነው ብር ይዛል ትልቅ ሆቴል ነው ዘርዝሩልኝም ትላል መቶን ከሰጣችሁ ዞሮ ምን ያረግልኛል አልተዝናናም ምን ያዝናናኛል እንቅልፍ ወሰደ ከሌለህ እኮ ነው መዝናናት አሌክስ አይ እሱ ነው ልዩነታችን አሌክሶ የውጭ ሀገር ዜጋ ነው አበሻዊ ነው አበሻ አንዴ አበሻ ነው አበሻ ነው ሰጣ ፈረንጅማ ይይዘው ይመጣ እዛ ምንድን ነበር ስራው እዛ የሙዚቃ ኮንሰርት አይ ሰውየው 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 አላቀም ምን ያላቀው አሞት ነው ወጣ አንጠልጥሎ ሲያመጣ ይነቁ እንደዚህ ይዞኝ ማስተውስ እንደ በዝናም ሲወራ አልሰማም ሰውየው ማን ነው ከዛ በኋላ ማን ነው ይዝነኝ ጆ ባይደን ነው ወይስ ሰውየው ከዛ በኋላ በሙስና ምናምን አልታሰረም ምናምን ቲቪ ስለማረከታተል አላዩ ጥያቄ ጨረሳችሁ አልጨረሰም ዲጉርጉር ልብስ የለበሰ ካላ የለበሰ አንተ ሰውነቱ ረጅም ሆኖ ልፈልገው ነው አይደል ምን በነጋታው ወደ አዲስ አበባ መጣችሁ ወይስ አደራችሁ አረ ፍላይት አለን በአል እኮ ነው በነጋታው በአል ነው የእናንተ ግን አጠይቀውን ከዚህ በኋላ ስልኩን ምናምን አይ ታሰራው አሌክስ ያቀረበው ነገር እውነትም ሊሆን ይችላል ውሸትም ሊሆን ይችላል ስለዚህ በቅድሚያ ማርቆስ አሌክስ ያቀረበው ነገር እውነት ነው ውሸት ነው ልም ያለ ይሄማ መቀደድ እንደው የኔ ይሻላል አንተ ደግሞ ትንሽ ሰፋት አረክልኝ እዚህ ጋር ይሻላል ያልከው የኔ ይሻላል ያለው የቅድሙ ውሸት ነው ማለት ነው እሺ እሺ አመት ባሉ እናልፈዋለን ችግር የለም እሺ እሺ ጃኑ አሁን አሌክስ ያቀረበው ነገር እውነት ነው ውሸት ነው የሚመስለው
سمو دولار سي دولارو سمو اونت نو بقى ليلى نغرا وشات نو ليلى ادي طلعون من فنه شلمات ليجن يشلال كزام بلاي ليسطو يشلال غن يمطابط منجد اونت مسلوين تكتلكونا በደንብ ሳይው ግን ፍልፍሉ ስላገዘ ውሸት ውሸት ነው ብለዋል ውሸት ነው ብለዋል ለምን ውሸት የማርቆስ ጃሉድና ጥላውን እንፈና አሌክስ ያቀረበው ነገር ከዶላሩ ውጪ ሙሉ ለሙሉ ውሸት ነው ብለዋል አ ዶላሩና አመት ባሉ ትክክል ነው ነው አመት ባሉ ነው አመትና ስለዚህ አሌክሶ አሁን ያቀረበው ነገር እውነት ነው ውሸት ነው ባካፍላችሁ ሻሪ ነበር እንከናፍጥራ አይ ውሸት ነው አይደል 5000 ዶላር ጅማ ላይ ከሰጠኝ ምን ያሳደረኛል እና በጣም ውሸት ነው ውሸት ነው ምክንያቱ አ ጃሉት ማርቆስና ጥላውን ልፈነ በትክክል መልሰውታል በትክክል መልሰውታል ስለዚህ የነ ማርቆስ ጃሉድና ጥላውን ልፈነ 2-0 እየመሩ ነው በማስከተል ጃሉት ታሪክ ነግረናል የሚያወራን ታሪክ እነተም ሊሆን ይችላል ውሸትም ሊሆን ይችላል ጃሉት መጀመሪያና ጤና ቃይታል ትንሽ ግን አንድ ወቅት ነው በጣም የሆነ የጦር መሳሪያዎች የሚጮህበት ቦታ ምናምን ነው ብቻ ወጣለ ይባላል እኔ እና አንድ በቀለም ይባል የወለጋ ሰው አለ መትሬስ ተኳሽ ተከላካይ ነበር እና ከትንሽ ደቂቃ በኋላ ድምጹ በጣም እየበዛ ሲሄድ የምንነጋገረው ነገር መሰማማት ቆመ። ከጀርባዬ ያንድ የድሬዳዋ ልጅ ነበር አይቼው እዚህ ጋር ብለን ስመለስ ይበቀለም ይባለው ሰውዬ የመትሬስ ጥይት አናቱን አፈንድቶ የመትሬስ ምንስ አናቱ ወደፈ አይ ከአናቱ አፈነዳ። ከዛ በኋላ ዘለን ካላ ያለው መትሬስ ከባሽም ብቻ ዛው ቁጭ ባልኩበት ጦርነት ራሱ እጅ ሲሰጠኝ ምን አጋጥሞኛ ወታደር ቤት ነበርክ ስለዚህ ጃሉድ ወታደር ቤት ነበርኩኝ ይሄ ነገር ገጥሞኛል ብሎ ነግሮናል ጃሉድ ያወራው ነገር እነተም ሊሆን ይችላል ውሸትም ሊሆን ይችላል መስቀለኛ ጥያቄ ጠይቆ ጃሉድ የድሬዳው ልጅ ምንድነው ያልከኝ መሰማማት ከቆመ በኋላ ከፍ ብሎ ደሞ እኛንም ደሞ የሚቆጣጠር እርስ በርስ ታያዘን እና አስናቀይ ብቻ ምን ዞርስል በዚህ በኩል አጥይት ሾልኩ አግኝቶ ተመጫለው ቻዋል ተመጣህል አንተ እሱ ነው ለኔ የሚለኝ ተመጫለው ተመጫለው አንሰማማ በዚህ ተመጫለው ከዛ ዞርስል ያን በዚህ ጋር ተመጥቻለሁ በዚህኛው ቻዋል ይዟል መሳህ በሁለቱ እንዲል ይለህ ነበር ሐሳብ አይ ይደርሪን ቆረለም ዲል እንዴ ነው ተመጣጣል ጃሉድ ወታደር ቤት በስንት አመት ተብረት ተቀጣክ? በመጨረሻው 83 አካባቢ ግን ማለቂያው ማለቂያው አካባቢ እሺ ያኛው በመትረየስ የተመተው ጭንቅላቱ እንዴት ነው የሆነው? ማለት ከጭንቅላቱ በጣም እንዴት ነው ጥይት ቢሆን ግብት ብላንት እንት ላይ ካል ያኛው ከባድ ተከፈተ አንቲ ለውለ ያኛው ከባድ ከባድ ነው መትረየስ ከበድ ያለ ጥይት ወይ ባል መትረየሱም እየዋረቀ ነበር ወቁ የኛ ማፈንድት ያ የራሳችሁ ነው ልጅ አለ አላቀም ግን የጭንቅላቱ አፈነደል ዳሉድዬ የኔ ወንድም ጭንቅላቱ እንዲኖር ክፍል ያለው ምን ልታረገው ክፍል ነው አይ መትረየስ መጥረቢያ አይተኩስም መትረየስ መጥረቢያ አይተኩስም አሁን ምራሴ ኮገራውን እኮ ይሄ እሱ ራሱ እነቱ ነው ውሸት ነው የሚለው በኋላ ነው የምናቀው እኮ ወታደር መሆኑ ራሱ ጃሉድ አሁን ዛሬ ነግሮናል የነገረን ነገር እነቱም ሊሆን ይችላል ውሸትም ሊሆን ይችላል አጣርታችሁ ድረሱበት እሺ ስንት ነበር ደሞዝ ያኔ በ83 ብሩ ስንት ነበር 94 ብር ከፈለ ዱቤ ነው እንደቀጠሩ ሱስላ ሚራሳ ነው እንግዲህ ያን ዘጠኝ ምናምን ይሆን መቶ ምናምን የክፍለ ጦር ስሙ ምን ነበር ያለህበት ኦ ሰባተኛ ማሪን ኮማንዶ ብርጌድ ይባላል እኔ እኮ መነገራችን ላይ ከዛ በኋላ ክላሹን ሰባተኛ ማሪን ኮማንዶ ብርጌድ ኮማንዶ ብርጌድ ማን ይዲባ አፈሳ ነው ወይስ ማሪን ማን
ማን ይዲባን ጎዷል አይደል ማሪን የሚባል ማሪን በአፈሳ ነው መጨረሻ ላይ ወደ ባህር ኃይል ሄደ በአፈሳ ነው ወይስ በፍቃደኛ ነው የገባው ለልጅነት በ83 ነው 83 ከዛ ባህር ኃይል ሄድክ አልሄድኩም ማሪኮ ሌላ ስልጣና ነው ከዛው አለ ወደ ቀይ ባህር ለነር ነበር ቀይ ባህሯ ጣፋጭ ተባለ ቀይ ሙዚቃ ፋጭ አመሰግናለሁ እሱ ታመት ማለት ልጅ 1983 አብቅቷል የሆነ 36 አመት ልጅ መጥቶ ካም በኋላ 36 ሚሊዮን ህዝብ ማስተዳደረው ነኝ 36 ነው በቀን 3 ጊዜ ቁርስ ምሳ አራት ለመስጠት ትንሽ አንድ ጊዜ ወደ ቢሮ ለብቼ መለሳለሁ መልስ ዜና የሚባል ሰው ከዚህ በለጠ ማብራሪያ አያስፈልጋቸውም ከዚህ በለጠ ባንዲ ተመጣጣ እሺ አለች ጥያቄ ጥያቄ ካላችሁ ጥያቄ ጃሉን ወታደሩልቻ ይሄዚህ ማቃጠር ነገር ነው እሺ ቆይ ፋይታሪ ካፕቴን ነው ጥያቄ አሌክስ ልክ ነው ጃሉን አቋሙን ነው ትንፋሹ ነው እንዴት ነው ወታደር አይደለም ብልተል ተከራከረ አላምኛ መቻልን እኮ የምናገዘው ደሞ ለምን መሰለ አሌክሲ የሚናገረው ንግግር ያው የጦር ውስጥ ያለ ሰው መሆኑን ከሰላም ለይሄ ነው እንደዚህ ስታዩት ወታደር አይደለም ቆይ ታዲያምጡ እንኳን ሰው ምናምን ንግግሩ የወታደር ነው ችግር የለውም መመስከሩ እኮ አንድ ግሩፕ ናቸው ከፈለጋችሁ ግጠሙት እኛ ያስቸገረን እኮ ታግሎ የገባ ሳይሆን ታዝሎ የገባ ጃ የምጠይቅ ጥያቄ በራስ ፍቃድ ነው የዘመትከው ወይስ ያንን ተቀላቅለ ነው ጦሩ ድሮ በራስ ብቻ እኔ አሁን ሙዚቀኛ መሆን አቃለሁ ግድ የለም አውራን ወስኛለሁ ጃሉዬ የመጨረሻ ጦር ሜዳ ተኩሳህ ሸሚዝ ነው ተኩሳህ ማርቆስ ምንድን ነው ጃሉዬ ተኩሳህ ተኩሳህ እና ተኳስ ሰንተ ተኮስክ ወይ የሚገርም ነገር እንደውም ጧት ሲጋራ አልተሰጠንም ነበር መቼ ነው ይነገራል አካማለን ሲጋራ ምንድነው አስናቀችም ተው ያቺ ሄደ ያልኩ የድሬዳዋ አዎ በቃ እንትን ክላሹን እንደምንሸጠው ጨርሰናል እና ወደ አዲስ አበባ ልንመጣም ሸጣችሁ አዲስ አበባ ተኮስከም ወል ተኮስከም መለማመጃው ቦታ ራሱ የጨረስኩት እኔ ጥያቃለኝ ፍልፍሉ ነው ተኩሳል ወታደር ቤት ይኸውልህ ከገባ የመተኮስ ግዴታ አለብህ ሳትተኩስ አትችልም እሱ ሳይሆን ይኸውልህ ልብስህን ሁሉ ነው የምትተኩሰው እንዳንተ ጸጉሩን ተተኩስ አይደል ልብስህን ሳይቀር ትተኩሳል ጠላት ገላሃል ተኩሳ ምን አቃለው ማን ይወድቃል ማንን ማጥፋት ያው ለኔ ያው አሁን እኔ ባሁን ሰዓት አከለ ሞተ ሲሉ ቀብራለሁ ምናልባት አያት ነበረችኝ ያባቴና ተወደኝ ነበር ግማሽ መንገድ ሸኝቻታለሁ እዛ ጋር በጣም አማማት ብዛት እንትን አብርሽ ያው በቃ ቡክቶን እኔ ብቻ እንደምንድን ነው ነገሩ አከለ ሞተ እኮ ቀብር ምንም አይመስለኝም ማአት አይነት ሞት አመሰግናለሁ ያኔ በደንብ ስለተቆስ ካሁን ማትቀብረው እኔ ለሆነ ይችላል ያኔ በደንብ ይወጣል እሺ ታጋይ ቆራጥ ከማለፈፋ ለጦርነት ጠላት ይገባ ኢትዮጵያ ጉሪ ሀገሬ አትደበደብ ወቃለ ይችላል ጃሉ ስለዚህ ወስነዋል አሁን ፍልፍሉ ጃሉድ ያለው ነገር እውነት ነው ውሸት ነው ያው እንግዲህ እቺ ኮፊ የሆነች እንጂ እንዲች ጨርቅ ቢኖር ራምቦ ነበር ማለት እሺና ያው ነው አይ ውሸት ነው አሌክሶ አንዴ አመነኩ ወዲያው እሱ እንኳን ማለት እንዴት አይዞ አይዞ እንዴት ነው ለከሽ ለመር ነው ቻይ ታዘ እያመንኩት ነበር መሃል ላይ አመነ ግን እሱ እንዴ ነው ማለት ሙዚቃ ባወራ ይቻለኛል ያ ያንተው ታለ ስልተውት ካለ ያው የለም የለም ስለዚህ ውሸት ነው አሌክስ አረ አንደኛ ጃል እንደ በጣም ነው ተመቸከ የእውነተኛው ታሪክ ምንድነው ሁለት ነገር በጣም የገረሙኝ ነገሮች ማለት መትረየስ ከዋላ ይተኮስ ነበር ያለው
أهون يا وراه هنا غير أونتنا وشتنا يا سلام اسكاور بتكايدا ودير يا ماركوس يا جالو دنا يا طلاون الفنه بودن 3-0 يا برا وا وا زاري التشالو زاري التشالو زاري التشالو مهنيو جروب بي التشالو فلفلو يا بيت تاريخ نغرن دانييل فانتا لاركو اون اشي سلازي فلفلو هون يالو نغر عندي ايه نو مالتي بقى فانتا لاركم بلوال اونت بليون يشلال وشت بليون يشلال انانته غري انطارو منو يتواقال اونت انا مسل انا غراسو سيدول دال بقى كوساتو درسا ين بقى انا متالو انجل يون اتشكواكلو يا راجل المسل انا شتو انا فلفل يتنبر يادركو تنان يا تنان تسني يادر الغاوست الغاوست نو بن بيت نو وينس ليلا بوتا سرا بوتا يتادرالو ጠበቃል ሰራመችም ሰራመች እኮ የታለ ከቤተሰቦች እንዳሉ ይታወቃል ቤት ላይ አድርከው ወይስ ውጪ ምን አድራል እኮ አይ ቤት ላይ አድርከው ቤት ላይ አድርከው ፍልፍልይ ስትጣጣት አሁን የለበስከው ነው የለበስከው አድለው ሌላ ልብስ ነበር ያረኩት ኦኬ መጀመሪያ የትኛው ሱሪ ነው የለበስከው ሸሚዝ ሱሪ ነው የለበስኩት እቺ ነው ቆይ ፓንታላ አለማረገ መቼ ነው ያወቀው ፓንታላ ማረገ እዚህ ከመጣ አሁን ደብስ ስትቀይር እና መንገል ላይ ጠርጥሬ ነበር እንዴ የሆነ ነገር ሲጋጭ እየሰማ ይቀርታ ከልፍል ፈኔ ፈኔ አቤት ማርኪ አለሽ ሰላም ነው አይደል በጣም ሰላም ነው አይደል ብዙ ጊዜ ፓንት የመርሳት ልምድ አለ እኔ የለኝ የለም ቁጥራቸው ብዙ አይደሉም ትንሽ ነው እንደያለ ወይም ያኛው ሳይደርቅ ቀርቶ ቢሆን በጣም ያጠብቀ ሆኖ ወገውትስ ከዛ በኋላ የሚያጣብቀው ያን ስሜት ገለም ተቆቁት ችግረሎም እኮ ፍልፍሉ ምን ይላል መሰለህ አይደርቅ እሺ አጣሪያች እኛኮ በጭኖቻችሁና በጭኖቻችሁ መካከል መደሰቻዎቻችሁ ያበጃጀን ይላል ለእንደዛ አይነት እርካታ ሁሉ ለእናንተ ደስታ የተጠበብን ይላል ምን ችግር አለ ታብለጣው ውስጥ ገብተህ ይሄንን ፕሮግራም በማክበር ተዘናግተልኝ እኔ ግን እምልህ ፈሌ በጣም ጥሩ ቀደም የጠየኩን አልመለስክልኝ የፓንት ጥረት አለ ወይንስ ታጥቦ አልደረቀም ነበር በዚህ ምክንያት ሆነ ያለ የፓንት ጥረት የለኝ የተመሰገነ ይሁን ከሁለት በላይ አለ 3 አለኝ እና ሁሌ ደግሞ እዚሁ ላይ መናገር እችላለሁ ባለቤቴ ሁሌ አንድ ከለር ነው መከዛልኝ ፓንት አጥቆ ከሆነ አሰሩንም ጥቁር ነው መታረጋው ለምን እና እንደውም አንድ ቀን ተናድጄ እንደ ከለር ቀይሬ አልኳት ለምን ስትለኝ እንደ ሌላ ሴት ጋር ሲሄድ እኮ አንድ ብቻ ያለኝ ነው የሚመስላችሁ ምን ታማሪ ፍልፍሉ ልታሳየን ትችላለህ
No. ደስተኛን No. እሱን እና ቆየውና ከዛ በፊት ጠይቃለሁ። መጨረሻ ላይ ፍልፍሉ ያረጋል። እንዳት እንደይ ያረጋል። አንድ ነገር ልጠይቅ። ፍልፍሉ በጣም በራስ መተማመን በጣም ወድላ ወንጋ። እንዴ በጣም ብልጥ ነው። በጣም ጎበዝ ኮሜዲያን ስለሆንክ ይሄንን ነገር እንዴት መንገድ ላይ ያለ አላስተውስ ከቤት ስትወጣ ቸኩለ ነበር? በጣም ቸኩኛለሁ መንገድ ላይ። አይ እኔ አጋጥሞኛል። ከቤት ስትወጣ እኮ ማን እንደነገረኝ ታውቃለህ? ዱባይ ኃይልዬ ምናምን ነበር። እኔ ረስቼዋለሁ። ወቅቱ ሳታርም ተጣሪ ገበያ ውስጥ ነው ማቆም ነገር እንደዚህ ጃዬ ምናምን ምንድን ነው ሴቶች ምናምን እኔ ፒጃማ ነው ለካ አላረኩ ቢጃማው የባዛር ድንኳን መስሏል። በረከት ወይዬ ማለት ይቅርታ፣ በብዛት የሚገዛልህን ዋጋውን ታውቀዋለህ? ምኑን? ፓንቱን ነው ሌላ ምን? አላውቀውም። አታውቀውም? አዎ። ይሄ ባለ ብረቱ ነው ባለ ጀምስ የሚባለው እሱ በእናንተ ይሄ ውሻ ማሰሪያው እናንተ ናችሁ መታውቁት። አንዳንድ ሚስቶች ጥሮዎች ናቸው፣ ቼክ ያደርጉናል። ስትወጣ እንደዚህ ያደርግሃል ወይ ምናምን ይላሉ። ጣትህንም ጥፍርህንም ጆሮ እንደዛ የንዬ አላረገችም። እሷ ቼክ የምታደርገኝ ማታ ናቸው። አያገባቸውም ለማታ ስለምትለቀ እኩን ጠይቀዋለሁ ማርቆስ። በጣም ከባድ ነው። አንዳንድ ጊዜ ካልሲም ሳናደርግ ስንወጣ እኮ በጣም እንቸገራለን። በእንደዚህ አይነት ነገር ሳናደርግ ስንወጣ ካልሲ ላይ ገጠመኛለ። በታሪክ ካልሲ በጣም ነጭ ወዳለሁ። ይኸው ሶስተኛ ቀኔ እንደዚህ አይነት። እናንተ ግን አይገርምም? የሆነ ነገር ትዝ ብሎ የነገሩ በጣም ላንድ ነው። በጣም ደስ ይላል። እና አንስቼ ትልቅ ሶስተኛ ቀኔ ነው እንደዚህ አይነት ጫማ ለሀያ ምናምን ዓመት ጠፈር ጫማ እና ነጭ ካልሲ ነበር። በጣም ጥያቄ እንጨርሻለሁ። ግን ትንሽ አንድ ጥያቄ ቅር የምትለኝ ቦታ ነው። ችግር የለም። መንብርድ መታለትለኝ ገጥሞ ያውቃል? ከዚህ በፊት ገጥሞ ያውቃል? ምናልባት ከልምድ የተነሳ አንዳንድ ጊዜ ሲገጥምህ ዝም ብለን ልትወጣ ትችላለህ። ይሄ ነገር እንደ አዲስ ወይ አስደንቆኝ አይደለም፣ ግን የዛሬዋን ነው አይደል እየተነጋገርን ያለን። እንደዚህ አይነት ነገር ከዚህ በፊት ገጥሞ ያውቃል? እንደዚህ ያው ቆይቷል፣ ገጥሞኛል ቃል ብዙ፣ ግን የዛሬው ነው ትንሽ ሌላ ቦታ ሲሄድ እንዲህ በብዙ ጊዜ ሊገጥም ይችላል። እንደዚህ ነገር የዛሬው ትንሽ ገጠመኙ ለየት ያለብኝ ማርክዬ፣ እዚህ ነው ልብስ የቀየርኩት እንጂ ሌላ ቀን መለመላይን ሄጄ ስመለስ እቤት ነው ልብሴን የማወልቀው። ግን ይሄኛው እዚህ መጥቼ ስቀይር ስለነበረ ለዛ ነው። እዚህ ነው እንደ የጠፋበት ምኑ? እዚህ ሰርቆ ያወቀው ከቤት ከሆነ ይቅርታ፣ ከቤት ከሆነ ፍልፍሉ ዛሬ ትልቅ በዓል ውጭ ነው ያደረው። በቃ አንዳንድ ጊዜ እኔም ሙቀት ላይ ስለሆነ ይህ የውጪ ማብዛት አሁን ለምሳሌ ትርፋትርፍ ነገር ወይ ምናምን ነው ያስፈልግ ነገርየው ስህተቱ ላይ እውነት ነው። ይህ ነገር ይጠቅማል ባይ ምናምን ያችን ምናምን አየርታዩ እንደገና ደምስርን በሁለት ነገሮች በቀበቱ በምናምን ምና በዚህ ላይ ደግሞ እንደዚህ ሁለት የገልጣ ይከብዳል። አንዳንድ ሰው ቢስቅብህ እንዶን ምናምን አይተ የአረብሸኛ ምናልባት እሱ ሀሳብ። ስለዚህ ለማንኛውም ፍልፍሉ ዛሬ ፓንት አላደረግኩም ብሏል። ስለዚህ መስቀለኛ ጥያቄዎች ጠይቀውታል። የእነሱ መልስ አሁን ውሳኔያችሁ ትነግሩኛላችሁ። ማርቆስ እውነት ፓንት አላደረገም ፍልፍሉ ዛሬ? የፊት አቀማመጡ ዛሬ ፍልፍሉ ገልብጠን ነው እንዲያስቀመጥ ፊቱ አቀማመጡ ድንግጥ አለብኝና ያላደረገ ነው የሚመስለው። እውነት ይመስለኝ። እውነት ነው ብለዋል። እሺ ጃሉድ፣ እንደውም የሚገርም ፓንት ለማሳየት ሁሉ ብራንድ የተዘጋጀ ነው። ስለዚህ አርጓል አላረገ? አርጓል። ስለዚህ ያወራው ነገር ውሸት ነው ነው? እሺ
እውነት ይመስለኛል ለምን መሰለህ አንድ ጊዜ በቴሌቪዥን ቀጥታ ስርጭት ላይ እንደዚህ አይነት ነገር ገጥሞኛል በጣም ተቻኩዬ እሱ ለብሼ እንትናና ያወቅኩትም ወደ ሽንት ቤቱ እዛ እንትን ስል ሳውቅ የለም እና ቀጥታ ግን ስርጭት ሰራ ነበር አሁን ዛሬ እንግዲህ በቴሌቪዥን የምታየው እንታቆ ቀኑን አልናገርም ግን እንደዚህ ሊያጋጥሙ ስለሚችል እውነት ይመስለኛል እኮ ይዛን ግዛን ተዛዋምን ተጽኖ በጣም ቸኩያለሁ ተመርካሽ ጋር ተጽኗል ጋር እንዴት መሰለህ ምን መሰለህ ያንን ስህተቱን እዚህ መጥቶ መልበሻ ክፍል ሲገባ ባፋጣኛል ወይ የሆነ ነገር እንዴ እቤቴ ሊገባ ብሎ እኮ እኔ ወጥቻለሁ ምናምን ብቻ ይሆነ ከዛ ላይ እንትን ሲሉ ባለምዬ ካለምዬ ጋር ምናምን የሚንቀሸቀሻትን ነገር አይቼለታለሁና ያው ወይ ደግሞ ከሰው ተውሶ አያርገው አዎ ምንድነው የኔ አባባል ምንድነው መሰለ እኔ አሁን ያጋጠመኝ እንደ ትናንት ሰርቻለሁ ኢቭ ነው አድራለሁ ሌላ ሆቴል ደሞ ሰራውና አደርኩኝ በቃ ቀንን ቅልፍ በጣም እየሄድኩኝ ራሱ ሎድቅ ደርቼ 2 ሰዓት ያል ብቻ ተኝቼ ከዛ ተሰቀሱኝ ላይቭ ነው ቀጥታ ስርጭት ላይ እንግዲህ ሰዓት ጠብቀ ነው የምትገኘው ምክንያቱም የቴሌቪዥን ፕሮግራም ቴሌቪዥን እዛ ለመድረስ በቃ ዝም ብዬ ለበስኩትና ሄድኩኝ ሰራው እየሰራው ሽንቴ መጣ ሴት ይሄለም ግን ዛው ልስም ማልቆም የነበረው ኮስት ምንም ሳለብስ ነው ምናም ብዬ ከራሴ ጋር አወራ ማንንም ሳይሆን ለአይፍልፍሉ ላይ ታውቁ ምንም ማነ ነገር አልተፈጠረብህም ግን ምን ተፈጠረፈልህ ማን ያቃላል ላንተ ግን ሰው ያየ ሰው ያየ ስለሆነ ሰው ያየ ይመስላል ሰው ያየ ነው ግን ከዛ በኋላ ይልቁሩ እናቴ ትሙት እንዴት አልኩ መሰለህ እየሰራ ታውቁ እንዳላረ ታውቁ በኋላ ልከሽንት ከመተመለስኩ በኋላ ተጽዕኖ ማሳደረብኝና ክብራትና ክብራን ግዱት ማለት ነው ከዚህ ለቀላ ወስታን በቆመት ክብራና ክብራን እንግዶቻችን በለለን ክብራን እሺ ክብራና ክብራን እሺ እናትነው ያለው ነገር እውነት ነው ብለዋል ለምን በድምጽ ብቻ እኔም አሁን ይሄ ነገር እውነት ነው ስለዚህ ጃሉድን ማርቆስን ጥላውን ልፍነህም ፍልፍሉ ፓንት አላረኩም ያለው እውነት ነው ብለዋል እውነት ነው ብለዋል ፍልፍሉ ፍልፍሉ ከመመለሱ በፊት ካፍታ ማስተዋቂያ በኋላ እንመለሳለን። ዋሽውዴ